አሁን ደርሰናል እዚህኛው ቤት ነው። ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ የሃሩን ቲዩብ ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? እነሆ ዛሬ አንድነት መረዳጃ ውስጥ ካሉ ከታቀፉ ቤተሰቦች አንዱን ቤተሰብ መርጠን እንግዲህ ለዚያራ መተናል። የምንገኘው የረመዳን ወር ላይ ነው። ዚያራዎች ምን ይመስላሉ? በየቤተሰቦች ኢፍጣር ስነ ስርዓት ምን ይመስላል? በአንድነት ቤተሰብ ውስጥ በታቀፉ ቤተሰቦች ውስጥ የኢፍጣር ሁኔታቸው ውሏቸው ምን ይመስላል የሚለውን ነገር ቅንጭብ አድርገን ወደ እናንተ እንዳስሳለን። አብራችሁ ቆዩ። شاور يا توبة يا الرحمن ازنت يا رحمة يا سوت لات جنوش ما سريا يا وبهاقر جنت مكفشا يا وبهاقر جنت مكفشا رمضان رمضان شهر الرحمة شهر እንደ እናትም እንደ እህትም እንደ ወንድምም ታይተን በአንድነት መረዳጃ ውስጥ የምንገኝ ቤተሰቦች አለን። እናንተ ጋር ዚያራ መተናል። ማሻአላ ያው እናንተም ጉድ ጉድ እያላችሁ ነው ለኢፍጣር። እስኪ ኢፍጣር እስከሚደርስ አንዳንድ ነገሮችን እንጫወታለን። ረመዳን እስኪ ምን ይመስላል? አቀባበሉ እንዴት ነበረ? ያለውን ነገር እስኪ ማዘር ትንሽ ተቀሰር። በጣም ጥሩ ነው ረመዳን። ማሻአላ ጥሩ ነው በጣም ዘንድሮ። አሁን ከነ በእናንተ መንበራቸው ሁሉ መቅዳቸው ያለ ፍጥርም ቤታችን አዘጋጅተን ሾርባ ብስኩትም ጠብሰን በአላህ በረካ አላህ እናንተን አዞልን ኢንሻአላህ እሱ መስራት የቤታችን ማፈጠረ ሾርባ አላጣንም ብስኩት አላጣንም እስካሁን ኢንሻአላህ። ረመዳን እስቲ አሁን በፊት የነበረው የረመዳን አጾማችሁና አሁን የነበረው የረመዳን አጾማችሁ ልዩነቱ ምንድነው? አሁን ኢንሻአላህ ሻለ አባን በፊትም ያው ነው ግን አሁን ቀልቤ ተረጋግቶ ልጆቼ ልጆቼ ቤቴን አፈጥራለሁ። ማሻአላህ ስንት ልጆች አሉ ቤት ውስጥ? ያው ሶስት ናቸው። እነዚህ አባታቸው የለም እቺ አሁን ያው ሁሉ ነው። እነዚህ ማርያም ሱዴስ ያው አባታቸው የለም። ማሻአላህ እንትን ያ ከጧት ጀምሮ ረመዳን በተለያዩ ቤተሰቦች ላይ ከጧት ጀምሮ ኢፍጣር እስከሚደርስ ከኢፍጣር በኋላም ተራው ያለ ሌሎች ኢባዳ ወቅቶችም አሉ። ኢባዳ የምናከናውንባቸው ጊዜያቶች አሉ፣ ሰዓቶች አሉ። እና እናንተ ከጧት ጀምሮ እስከ ኢፍጣር ያለው ሁኔታ ምን ይመስላል በዚህ ቤተሰብ ውስጥ? ያው ከጧት ተነስተን ዕቃ ማጠብ፣ ቤት ማጽዳት፣ ልብስ ማጠብ፣ ዕቃ ማጠብ፣ ዙሁር ሲደርስ ደግሞ ሶላት መስገድ። ማሻአላህ የፍጡር ሰዓት ሲደርስ ያው ያለው ነገር መስራት ማዘጋጀት እንደዛ ነው የምናረገው። ጉድ ጉድ እንላለን። ስኩቱን ፍርባውን እናቀራርባለን። አልሐምዱሊላህ የሰላት ሰዓት ነው። እንዲሁም ቁርአን የመቅራት እነዚህ ነገሮች እንዴት ነው የምታከናውኑት? ያው ሰላት እንደነበረ ነው እንሰግዳለን። ግን በረመዳን ያው በጣም ወደ አላህ እንቀርባለን። ማሻአላህ ሰላታችን ምን ጊዜ እንሰግዳለን? ከተራዊህ ቤት ነው እንሰግድ። ተራዊህ መስጊድ አለ እንሰግዳለን። አንድ ቀን እና አንድ ቀን እሷ ተቀያለን ቤት ጥለን እንዳልሄድ እንሰግዳለን። ረመዳን ብዙ ጊዜ እኛ ሾርባ አሁን ብዙ ጊዜ አናገኝም ነበር። እኔ አሁን ያመኛል እንጂ ጤና የለኝ ፍራሽ ያመኛል ጎመን ነው የሚሸጥኩኝ። ብዙ ጊዜ እሷ አትችልም ነበር ሾርባ ሳይሆን በእንጀራ እናፈጥር ነበር። በእንጀራ በቃ ዝም በባግኘ ነገር በሽሮ በእንጀራ እናፈጥር ነበር። በቃ ያው እነሱም እንደተገኘ አድርገን እናፈጥን ነበር። አሁን ግን አልሐምዱሊላህ ተሰብስበን ቤታችን እቺ ሾርባ ማግኘታችን የትም ሳንሄድ ቤተሰብ ቁጭ ብለን ሰብስበን እናፈጥራለን። ከዚህ በፊት በጣም ብዙ ነገር አሳልፈናል። እነዚህ ልጆች በማሳደግ ብዙ ነገር አገር ቤት ሰጥቻለሁ። እሷ አልቻልኩም ነበረ እና አልሐምዱሊላህ አሁን በአላህ በረካ ጥሩ ነው። ረመዳን በስነ ስርዓት ሰብስበን የምናፈጥረው ከአመ ጀምሮ ነው። ለምን ይሄን በማግኘታችን እንግዲህ ያው ሙስሊም ብዙ አለ ያልኩ ብዙ ነገር ምንም ማያገኝ አለ። ቤት ውስጥ ማፍጠር እየፈለገ መስራት እየፈለገ ብዙ ማያገኝ አለ። ከሰው ጋር ተሳትፎ የሌለው በቃ ብዙ ነገር አለ። አፍሮ ቤቱ የተቀመጠ ማለት ነው፣ ወጥቶ ሳይሆን አፍሮ ቤቱ የተቀመጠ ብዙ ሰው አለ። እና እንደዛ አይነቱ ሄዳችሁ ብታዩ ጥሩ ይመስለኛል። እኔ እንግዲህ እኔ በበኩሌ ሱዴስ ነው አላህ አዞልኝ ከእናንተ ጋር ያገናኘኝ ማለት ነው። እሱም ያው
የመመለሻ ወር የተውባ የአርራህማን እዝነት የራህማ የሰው ጠላት ጅኖሽ ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። እኮ 1439 ጊዜ ተጾማል። ወላሂ ወላሂ አታምኚኝም?